ሰላም ጤና ይስጥልኝ። ደህና አደራችሁ ወይ? ለማታውቁኝ ሰዎች ቨርሳቤል መላኩ እባላለሁኝ። የዘመን ትራቨል ኤጀንት ባለቤት ነኝ። መጀመሪያ እስኪ ስለ ክሬዲት ስኮር ምን ያህል እኛ ኢትዮጵያውያን ምን ያህል እናውቃለን፣ ስለ ጥቅሙ፣ እንደገና ደግሞ አንዳንድ ችግሮች የሚያጋጥሙናል ካለማወቅም የተነሳ ወይም በተለያየ ሁኔታ እና ዛሬ እንግዲህ ባለሙያ ጋብዣለሁኝ። ወይዘሪት ወንጌል ትባላለች። አሁን እሷን ጋብዛታለሁ። ገብታ ጆይን ታደርገናለች። እስኪ መጀመሪያ ወንጌል ራሷን ታስተዋውቀናለች፣ ከዛ በኋላ ወደ ፕሮግራማችን እንሄዳለን። እኔ ወንጌልን መጀመሪያ የተዋወቅኳት ከዚህ በፊት ኢንተርቪው አድርጋኛለች። ሪመምበር ላይክ ኦገስት ላይ አይደለ? በደንብ ትራቨል ኤጀንሲ በተመለከተ ያ ወንጌል በጣም ደስ የሚል ፕሮግራም አላት። ሁለንተና የሚባል ፕሮግራም ቤሪያ የሚባል ፕሮግራም ላይ በየሳምንቱ ቅዳሜ ጠዋት ከሰባት ሰዓት ተኩል ኤኤም እስከ 9 ሰዓት ድረስ ያለ ፕሮግራም ታዘጋጃለች። በጣም ግሩም የሆነ ብዙ ሰዎችን የምትረዳበት ኮሚኒቲያችንን የምትረዳበት ፕሮግራም ላይ ነው። እሱን ሊንኩን ከስር ተውላችኋለሁኝ፣ ጠዋት በማለዳ እየተነሳችሁ እንድትሰሟት። እሱንም ትንሽ ትነግረናለች፣ እንደገና የት እንደምትሰራ፣ የት ሀገር እንደምትኖር ስለ ራሷ ትንሽ ትነግረን እና ወደ ጥያቄና መልሳችን እንሄዳለን ማለት ነው። አሁን ወንጌል ያንቺ ቀጥይ። እሺ፣ ያው እንዳለችው ስሜ ወንጌል ወራቦ ነው። ከ2003 ጀምሬ በባንኪንግ ሙያ ላይ ነኝ ያለሁት። በፊት ኢንዲያና ነበርኩኝ፣ ከዛ ቺካጎ አካባቢ። እዛ አንድ ላይ ነው ኢንዲያና ቺካጎ። እንዳ 2003 ጀምሬ ነው ባንኪንግ ውስጥ የነበርኩት። ከዛ በኋላ ወደ ጆርጂያ መጥቻለሁ ከዛሬ 6-7 ዓመት በፊት። አሁንም በባንኪንግ ሙያ ላይ ነው የማገለግለው ማለት ነው። ኮንሱመር አንደርራይተር ነኝ። እንዲሁም ደግሞ እንደዚህ ኮሚኒቲዎችን በማገልገል በክሬዲት ዙሪያ ምን ማለት ነው፣ አንደርስታንዲንግ ክሬዲት ስኮር የሚሉትን አካፍላ እንማማራለን ማለት ነው። ብዙ ጊዜ የቤሪያ ያልሽው ልክ ነው። ቤሪያ ሁለንተናዊ ፕሮግራም ይባላል። ቅዳሜ ጠዋት ከ7:30 ጀምሮ ነው ያለው። በተለያየ ቶፒክ የተለያዩ ኤክስፐርቲዞችን በማግኘት ለእኛ ለኢትዮጵያን ኮሚኒቲ የሚጠቅመንን ነገር እንወያያለን፣ እንማማራለን። ዛሬ ለምሳሌ በካንሰር የብረስት ካንሰር አዌርነስ መንት ስለሆነ በዛ ዙሪያ ላይ ነበረ የተነጋገር ነው። እንደዚህ በቃ እንደ በፋይናንሻል የማነካው ጉዳይ የለም። ኢንሹራንስ በተመለከተ በተለያየ ዙሪያ ቢካዝ ኮሚኒቲያችን ብዙ ኢንፎርሜሽን ያስፈልገናል እና አንዳንዴ ደግሞ እያወቅን አክሽን የማንወስድባቸው ነገሮች አሉ እና ሁሌ ሪማይንድ ስንደረግ ጥሩ ነው። በዛ ምክንያት በዛም ከ7:30 እስከ 9 o'clock ኦልሞስት አሁን 7 ዓመት ሊሆነኝ ነው በዛ ቮለንቲር አደርጋለሁኝ። ወደ መጀመሪያ ጥያቄያችን እንሂድና ክሬዲት ስኮር ምን ማለት ነው? ይህን አብራሪልን እስኪ። ኦኬ፣ ሶ ክሬዲት ስኮር አልጎሪዝም ነው ካልኩሌት የሚያደርጉበት አንድ ሰው ፔይመንቱን እንዴት ነበር የሚከፍለው፣ ምን ያህል ክሬዲት አለው፣ ምን ያህል እዚህ ሀገር ኖሯል ክሬዲቱን እየተጠቀመ በሚል ዙሪያ ካልኩሌት የሚያደርጉበት ቁጥሮች ናቸው። ከ300 እስከ 850 የመሄድ አቅም አለው ክሬዲት ስኮራችን ማለት ነው። ፋክተሮች አሉት፣ 5 ፋክተሮች አሉት። ለምንድን ነው ክሬዲት ስኮር ዝቅ የሚለው ከፍ የሚለው የሚለውን ስናስብ 5 ናቸው። አንደኛው የፔይመንት ሂስትሪ ነው፣ አከፋፈላችን 35% በዛ ላይ ነው ካልኩሌት የሚደረገው። ምን ማለት ነው የሚለውን ላብራራ። ለምሳሌ እኔ 1000 ብር ተበድሬ ከሆነ 1000 ብሩን ክሬዲት ካርዴ ላይ 1000 ብር ቻርጅ አድርጌ ከሆነ እሱን በወር ክፈይ የሚሉኝ ጉዳዮች አሉ አይደለ? ፔይመንቶች ሚኒመም ፔይመንት 25 ክፈይ ይላሉ፣ እንደዚህ ይመጣብናል። እሱን በየጊዜው መክፈሌ ኦን ታይም መክፈሌ 35% ምን ያህል አንድ ሰው ኦን ታይም ይከፍላል? ሞርጌጁንም ሊሆን ይችላል፣ ኤኒ የተበደረው በየወሩ የመኪና ሎን ሊሆን ይችላል። እነዚህ ናቸው ሜጀሮቹ፣ የመኪና ሎን፣ የሞርጌጅ፣ ከዛ ደግሞ የክሬዲት ካርድ ስቱደንት ሎን እያለ ይቀጥላል። እዚህ ሀገር ብዙ የቆየን ከሆንን ስቱደንት ሎን ምናምን ሊኖረን ይችላል። ኦር ደግሞ አዲስ የመጣን ከሆነ ምናልባት ስቶር ካርድ ነው ያለን፣ መኪና ነው ያለን፣ ወይ ሞርጌጅ ነው ያለን። ከዛ አያልፍም ግን 35% እንዴት ነው በሰዓት የምትከፍሉት የሚለው ነው የሚመዝነው። አንዴ ሌት ስንሆን በጣም ነው የሚጎዳው ማለት ነው።
የሚቀጥለው ደግሞ 25% ምን ያህል ሂስትሪ ምን ያህል ክሬዲት አላችሁ የሚለው ነው። ማለት ለምሳሌ አሁን ወደ $1,000 ያለው ክሬዲት ሊሚት ቢኖረኝ ከአንድ ሺህ ማክሲመም መጠቀም የምችለው 1,000 ነው ብለውኝ፣ ከዛ እኔ ግን 700 ድረስ 800 ብር አንዳንዴ ደግሞ 1,000 ማልፌ 1,500 ብር 1,010 ብር ከገባው እሱ በጣም ይጎዳል። ሶ አማውንት ኦ የምናደርገው ምን ያህል አቬለብል አለን የሚለው ነው። አሁን 1,000 ብር ከሆነ ሊሚታችን በጣም የሚመከረው 30% ብቻ ብንጠቀም ነው። ማለትም 300 ድረስ ልክ አንድ ሰው ቤተሰብም ባልና ሚስትም እንደዚህ ሲሆን ከ30% በላይ ላለመሄድ ጎል ቢያደርጉ መልካም ነው። እንደ ኢንዲቪዥዋልም ያንን ነገር በተለይ አሁን በቅርቡ የሆነ ነገር ልንገዛ ልንበደር የምናስብ ከሆነ ስኮራችን ነው ማተር የሚያደርገው። ደ በስት ሬት እንድናገኝ የሚያደርገን ሞር ሃየር የሆነ ጊዜ ደና ሬት ሊሰጠን ይችላል ማለት ነው። ስለዚህ አማውንት ኦድ የሚባለው ሁለተኛው ማለት ነው። ሶ 1,000 ብር ሊሚት ኖሮኝ 500 ብር ኦ ማድረግ ከሆነ ስቲል ከ30% በላይ ሄጃለሁ። 50% ሆነ ማለት ነው። አንዳንዴ ግን ምናደርጋለን 800 ድረስ 900 ድረስ አለችኝ ትንሽ አለችኝ ቦታ አለችኝ እያለን የምንጭራት ነገር ታስከፍለናለች፣ ስኮራችንን በጣም ድሮፕ ያደርግብናል ማለት ነው። ሶ እሱ ነው ሁለተኛው። ሶስተኛው እንግዲህ ያ 35 የመጀመሪያው ብያቸዋለሁ፣ የሁለተኛው 30% ብያቸዋለሁ። የሚቀጥለው ደግሞ ሌንግዝ ኦፍ ሂስትሪ የሚባለው 15% ነው። እሱን ላብራራው። አሁን አንድ ሰው ክሬዲት ካርድ ከሜሲ ሲሆን ከሆነ ቦታ አወጣ እንበል። እኔ አሁን እሱን ክሬዲት ካርድ አውጥቼ ስጠቀምበት ባለፈው ዓመት ያወጣሁት እና የዛሬ 10 ዓመት ያወጣሁት ሂስትሪው ስትሮንግ የሚያደርገው ሎንገር የነበረኝ ክሬዲት ነው። ሶ አንድ ሰው አንዳንዴ የምናደርገልን አልፈልገውም እንድና ይሄንንም ዝግት ያንንም ዝግት ይጎዳናል። እንደዛ ስናደርግ ይሄ ክሬዲት ስኮሮችን አፌክት ያደርገዋል ማለት ነው። ቀደም ያልኩሽን ከ300 እስከ 850 ድረስ ሬንጅ ያለውን በዚህ መልኩ ነው የሚጫወተው። 35% ፔመንት ሂስትሪ፣ 30% አማውንት ኦውድ፣ ከዛ ደግሞ 15% ሌንግዝ ኦፍ ክሬዲት ሂስትሪ የሚለው ነው። ከዛ ሌላው 10%ቷ ደግሞ ኒው ክሬዲት ነው። አሁን የሆነ ነገር አለ ስቶር በተለይ ኮርስ ስትሄዱ ወይ ዋልማርት ምናሹር አሁን አይጠይቁም፣ በስት ባይ እንደዚህ አው ሌላ ክሬዲት ትፈልጋላችሁ ምናምን ይሏችኋል አይደል? አን ዛሬ እንደዚህ እንደዚህ ከገዛችሁ 10% ኦፍ 5% ኦፍ ልታገኙ ትችላላችሁ ምናምን ይሉናል። ማስፈልገን ኮን ብንዘለው ነው መልካም። ምክንያቱም አዳዲስ ባወጣን ቁጥር 10% ያህል ቤዝድ ኦን በዛ ነው ካልኩሌት የሚያደርጉት ማለት ነው። የመጨረሻው ታይፕ ኦፍ ክሬዲት ያለን ነው እየተጠቀምን ያለ ነው። ሞር ዳይቨርስ የሆነ ሲኖረን ክሬዲቶቻችን ላይ ማለት ነው የሞርጌጅ የካር ሎን እንደዚህ አይነት ዳይቨርስ ሲሆን ጥሩ ነው። ኢንስቴድ ኦፍ ኦል ክሬዲት ካርድ ብቻ ሲሆን በዛ ብቻ ክሬዲት ሊመሰረት አይችልም ማለት ነው። ሶ ስኮር የሚባለው ያ ነው። ክሬዲት ስኮር በዚህ ነው ካልኩሌት የሚደረገው። ከዛ ደግሞ ይሄ ክሬዲት ስኮር ደግሞ ባንኮች ኢንሹራንስ ቦታ አፕላይ ስናደርግ እንደዚህ እንደዚህ አይነት ቦታ ምንድን ነው ስንት ነው ያለው ብለው ሌንደሮች የሚመዝኑበት ቱል ነው። በቃ ክሬዲት ስኮር ኢዝ ዳት እነዚህ ናቸው። በዚህ በአምስቱ ሜተድ ነው እኛም ልንቆጣጠር የምንችለው። አሁን ከፍል እናደርግ ስንፈልግ አንድ ነገር ቶሎ ከስንከፍለው፣ ከዛ ደግሞ እዳ ያለብን ከሆነ በጣም አስጠግተነው ከሆነ 50% ስንከፍለው እንቆጣጠረዋለን። ቅድም ባልኳችሁ መሰረት ማለት ነው። እነዚህ አምስቱ ነገሮች ናቸው ስኮራችንን ከፍና ዝቅ የሚያደርጉብን ማለት ነው። ኦኬ ቴንክ ዩ ሶ ማች። ሁለተኛው ጥያቄ ደግሞ ያለን ስለ ክሬዲት ስኮር ወይም ክሬዲት ሪፖርት ምንድን ነው የሚያገናኛቸውና የሁለቱ ልዩነታቸውና አንድነታቸውን ብትነግሪኝ። ክሬዲት ስኮር እና ክሬዲት ሪፖርት። ኦኬ በጣም ቆንጆ ጥያቄ ነው። ለምን መሰለሽ በጣም ብዙ ጊዜ ሰዎች ያምታቱታል። ክሬዲት ስኮሩ ይላሉ። ክሬዲት ሪፖርቱ ነው እንግዲህ ሪፖርታችን ምን ምንድን ነው የያዘው የሚለው ነው። ሪፖርታችን የያዘው አድራሻችንን ይዟል፣ ሶሻል ሴኩሪቲያችንን ይዟል፣ እስከዛሬ ያወጣናቸው እዳዎችን ይዟል፣ የተበደርናቸው የከፈልናቸውም ካሉ የጨረስናቸው አለ። ሜዲካል ደግሞ ነገሮች ተጠቅመን ያልተከፈለ ቢኖርና ኮሌክሽን የገባ ካለ
እሱሱ ሁሉ እዛ ጋር ነው የሚሄደው። ባንክራፕሲ ካለ እሱሱ ሪፖርቱ ነው እንግዲህ። ስኮር ክሬዲት ስኮር የምትባለው ቅድም የነገርኩሽ ቁጥሮች ናቸው። እነሱ ደግሞ ካልኩሌት የሚደረጉት ቤዝድ ኦን ሪፖርቱ ላይ በተዘረዘሩት ላይ ነው። አሁን እሱን እኛ እንደ ኢንዲቪዥዋል እንደ እያንዳንዳችን ምንድን ነው ማድረግ ያለብን፣ ሪፖርታችን ላይ ምን አለ የሚለው ነው ሊያሳስበን የሚገባው። አንዳንዴ ክሬዲት ስኮራችን ምንድን ነው የሚለው አይደለም ሊያሳስበ፣ ክሬዲት ሪፖርታችን ላይ ምንድን ነው ያለው የሚለውን ከተቆጣጠር ነው ዳይሬክት ኢንዳይሬክትሊ ስኮራችንን ተቆጣጥረነዋል ማለት ነው። እኛ ለዛ ነው አሁን ይህ በዚህ ላይ በጣም ሁላችንም አዌርነሱ ኖሮን በስነ ስርዓቱ ሪፖርቴ ላይ ምን አለ፣ ለምንድን ነው እሱን የምናደርገው? እኛ ያልሆነ እኛ ያልተበደርነውስ ነገር ሰው ተበድሮብን ቢሆን፣ በተለይ አሁን ኦክቶበር የሴኪሪቲ አዌርነስ ጊዜ ነው ለምሳሌ። እና ብዙ በተለይ ከዚህ ከኮቪድ ሲዝን በኋላ ሁሉም አጫጭር ሾርት የሆነ መንገዶች ወይ በኢንካም ወይ የሰውን በመስረቅ ወይ በምናምን የማይቃረው ነገር የለም፣ የማይቆፈረው ጉድጓድ የለም። ሶ እኔ በጣም አሁን ዛሬም ለሚመለከቱንም የምለው ምንድን ነው ሪፖርታችን ላይ ያለው የሚለው ላይ ማተር ያድርግ instead of what's your score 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 ሚለው ላይ ከመሆኑ በስተቀር because እንትናችን ሪፖርታችን ላይ ኮንትሮል ካደረግን የኛ የሆነ ነገር ካለ መሆኑን ያልሆነ ነገር ካለ እንዲወጣ እንድናደርግ ምናምን የሚለውን መቆጣጠር አለብን። ለሱ annualcreditreport.com የሚባል በነፃ ነው፣ ፌደራሊ ሁሉም የሚያውቀው ነው። annualcreditreport.com በኋላ ላይ ልትተይላቸው ትችያለሽ እንትኖቹን፣ ግን annualcreditreport.com ላይ ሰዎች በአመት አንዴ እንታይትልድ ናቸው ምንድነው ሪፖርቴ ላይ ያለው የሚለውን ማየት። በጣም የሚገርምሽ ነገር ብዙ ጊዜ ሰዎች እንዴ ይሄ ነገር እኮ የኔ አይደለም ብለው የሚሉት ወይ ሞርጌጅ አፕላይ ሊያደርጉ ሲሉ ዲናይ ሲደረጉ ከዛ በኋላ ለምን እንደሆነ አላውቅም ዲናይ ተደረግን ብለን እንኳን ፈርዘር ቼክ አናደርግም። ግን አሁን እኔ የምመክረው ኢቭን አፕሊኬሽን ከመሙላታችን በፊት እዚህ ቦታ ባንኮች ምናምን መርዶ ከማሰማታቸው በፊት እራሳችን ልንቆጣጠረው እንችላለን ሪፖርታችን ላይ ያለውን አውጥተን በአመት አንዴ መብት አለን። አሁን ደግሞ አንድ መናገር መፈልገው ክሬዲት ስኮሮቹን ቀደም የሚሳርገው ሊሆን ይችላል ሶስት ናቸው፣ የኤክስፒሪየን አለ፣ የትራንስዩኒየን አለ፣ ከዛ ደግሞ ኤኩፋክስ አለ። ለነዚህ ለሶስቱ ነው ሪፖርት የሚደረጉት ብዙ ጊዜ። ዌስት አካባቢ ያሉት ትራንስዩኒየንን ይጠቀማሉ ብዙ ጊዜ፣ እኛ ወደዚህ መሐከል ሚድዌስት እንደዚህ ኤኩፋክስ የሚባለውን ይጠቀማሉ፣ ሌላም ኤክስፒሪየንም ይጠቀማሉ። እነዚህ ሶስቱ ሜጀሮች ናቸው የክሬዲት ካምፓኒ ማለት ነው። ስለዚህ ከነሱ ከሶስቱም የምመክረው አንድ ሰው ይሄንን ሶስት በአመት አንድ አይደለ ፍሪ ማግኔት የምንችለው ሪፖርታችንን ነው ስኮራችንን አይደለም። አሁን ልዩነቱ ቀድሜ የጠየቅሽው ጥያቄ እዚህ ጋር በደንብ ሊመለስ ይችላል። ሪፖርቱ ምን አለ የሚለውን የሚያሳይ ነው። ስኮሩ ቁጥሮቹ ናቸው። አንዳንድ ቁጥሮቹም ስኮሮቹንችንን ለማግኔት ያው ባንኮቹ ናቸው በነፃ ለማግኔት ነው ብላችሁ ሳንከፍል ተከፈልንም ከኤክስፒሪየንስ ከምናምን 10 ብር ምናምን ከፍለን ስኮራችንን ልናቀው እንችላለን። ግን አይ ዶንት ሰጀስት ዳት ቢካዝ ሪፖርታችን በደም ኮንትሮል ካደረግን ዊ ኖው የስኮራችን ደህና እንደሆነ። ስለዚህ እኛ ሪፖርታችን ላይ ነው ፎከስ ማድረግ ያለብን። ሰው አንዳንድ ሰው ሶስት በየሶስት ወሩ ቼክ ያደርጋል፣ አንዳንድ ሰው በየስድስት ወሩ ቼክ ያደርጋል። ምንድን ነው የሚያደርጉት? annualcreditreport.com ላይ ስንገባ ከኤክስፒሪየንስ መምረጥ እንችላለን፣ ከትራንስዩኒየን መምረጥ እንችላለን፣ ከኤኩፋክስ መምረጥ እንችላለን። እናንተ አካባቢያችሁ ብዙ ሰው ሌንደሮቻችሁን መጠየቅ ትችላላችሁ። ባንክ የምታደርጉበትን ቦታ ምንድን ነው ኤኩፋክስ ነው ቼክ የምታደርጉት ምን የትኛውን ክሬዲት ካምፓኒ ነው የምትጠቀሙት ብላችሁ ከጠየቃችሁ ይነግሯችኋል። ይሄ ሚስጥር ስላልሆነ ማለት ነው። አንዳንድ ባንኮች ከሁለት ክሬዲት ሪፖርት ጋር ይሰራሉ፣ አንዳንዶቹ ከሶስቱም ጋር ይሰራሉ፣ አንዳንዶቹ ከአንዱ ጋር ብቻ ታይትሊ ይሰራሉ ማለት ነው። ሶ እኛ ያንን ሪፖርት ፒክ ስናደርግ ጃንዋሪ ላይ ለምሳሌ አሁን አዲስ አመት እየመጣ ነው። ኢቨን አሁን 2020 ከማለቁ በፊት ሶስቱንም ልንጠይቅ እንችላለን፣ ቀጠይቀን ካላወቀን ማለት ነው። አሁን ኦክቶበር ላይ ነው። ከዛ ጃንዋሪ ላይ ሲመጣ ከአንዱ ቼክ እናደርጋለን። ከዛ ደግሞ ያኛው ወደ 6 ወር ቆይተን ደግሞ ከአንደኛው ቼክ እናደርጋለን። ምን ይያለ ነው የሚለውን አሁን ቶሎ
ስርቆቶች ስለበዙ ሰው በሌላ እንትን እያሉ የአፕላይ እየተደረገ ስለሆነ ያንን እመክራለሁ። እና ሌላው ምንድን ነው አንድ ሰው በቅርብ ያጋጠመኝ ባንክ አፕላይ ሲያደርግ ነው ያወቀው በጣም ከ5000 ብር በላይ በሱ ስም ተበድረዋል የሆነ ሰው። እሱ ግን እርግጠኛ አልነበረም ይሄን ነገር አልተበደርኩም ምን ላርግ ብሎ እኔን ኮንታክት አድርጎኝ ነበረ ማለት ነው። እና ይህንኑ መንገድ ነው የመራሁት። አንተ ኦልሬዲ አፕላይ ስላደረግ ስኮርህን አውቀኸዋል፣ ዝርዝሩን ላይሰጡ ይችላሉ አፕላይ ያደረግበት ቦታ፣ ግን አኑዋል ክሬዲት ሪፖርት ጋር ግባና አውጣው አልኩት። በዛ መሰረት ዲል አድርጓል። ይሄንን ነው የምለው። ሪፖርታችን ኢምፖርታንት ነው። ሪፖርት ላይ ፎከስ ማድረግ ህዝባችን ማወቅ አለበት። ዋው ኦኬ። አሁን ደግሞ ወደ አራተኛ ጥያቄ ሲሄድ ደግሞ ክሬዲት ስኮር ወይም ሪፖርታችንን ስህተት መሆኑን እንዴት ማወቅ እንችላለን? ካወቅንስ በኋላ ለማስተካከል ምን ማድረግ አለብን? ኦኬ በቆንጆ ጥያቄ ነው ይሄኛውንም። አሁንም ይሄ አኑዋል ክሬዲት ሪፖርት ዳት ካም የሚለው እዛ ጋር መልሳለሁኝ ማለት ነው። ልክ እዛ አኑዋል ክሬዲት ሪፖርት ዳት ካም ላይ ስንገባ ስናወጣው አንዳንዴ ትክክል ያልሆነ ኢንፎርሜሽን ምንድን ነው የሚለውን ላብራራ። ትክክል ያልሆነ ኢንፎርሜሽን አንደኛ አንዳንዴ የራሳችሁ ሎን እዛ ጋር መኖር የነበረበት ያለ መኖር ራሱ ስህተት ነው። አንዳንዴ እኛ የምናየው ስህተት ምንድን ነው የእኛ ያልሆነው አለብን ወይ እንዲህ የኔ አይደለም ይሄ የኔ አይደለም የሚለውን ብቻ ነው የምናስበው። አንዳንዴ ግን ለምሳሌ መኪና ሎን የ20,000 ብር ኖሮን በየወሩ እየከፈልን እዛ ላይ ግን 20,000 ብሩ እንትን አያሳየም፣ በየወሩ እየከፈላችሁ ነው። ዛትስ ስህተት ነው ራይት ዴር። ሶ ደውላችሁ እንዴ እኔ እንደዚህ ባንክ የተበደራችሁበት ባንክ ጋር ነው ለምሳሌ እዛ እንዴት ነው እኔ እየከፈልኩ ነው ግን ክሬዲት እንትኔ አኑዋል ክሬዲት ሪፖርት ገብቼ ፑል አደረግኩኝ የእናንተ ስም የለም፣ የት ነው ሪፖርት አታደርጉም እንዴ ማለት አለብን ማለት ነው። ለምንድን ነው ያ ይጎዳናል እኮ ያለን ነገር ሪፖርት እየተደረገ አይደለም፣ እኛ ግን በየወሩ እየከፈልን ነው። ደግሞ ሰኪውርድ ሎን ነው የመኪና ሲሆን ኦር የሞርጌጅ ሲሆን። ሶ እሷ ሚስቴክ ናት፣ ስህተት ናት። ብዙ ጊዜ እኛ የምናየው ወይ ሌት ከሆነ ኮሌክሽን ከሆነ ባንክራፕሲ ከሆነ ብቻ ነው ስህተት ብለን የምናስበው። እሱ አንደኛው ነው። ሁለተኛው አይነት ስህተት የሚሆነው እኛ በሰዓቱ ከፍለን በሰዓቱ ያልተከፈለ አለ ሊለን ይችላል። እሱም ስህተት ነው። የተደረገው እንደተደረገው አክሬሲ ሪፖርት መደረግ አለበት። ዛትስ ዋት ስህተት ማለት። ስለዚህ እሱን እናደርጋለን። ሶስተኛው ሮንግ የሆነ ባላንስ ፔድ ኦፍ አድርገን ስቲል ፔድ ኦፍ መሆኑን ማያሳይ ከሆነ እሱም ስህተት ነው። ምክንያቱም እናንተ ያላችሁ ኢንፎርሜሽን እንዲህ ይሄንንማ ከከፈልኩ አንድ አመት ቆየኝ ትላላችሁ፣ እዛ ጋር ግን ስታክ አድርጓል እንዴ ምንድን የሚለውን እናያለን ማለት ነው። እነዚህ ነገሮች ናቸው ስህተት የሚባሉት። ሌላው ደግሞ ሜዲካልም ሊሆን ይችላል። ኮሌክሽን ገብቶ ኦልሬዲ እንዳልኳችሁ ከፍላችሁታል ግን አልተከፈለም ብሎ ነው የሚያሳየው። ኦር ደግሞ 1,000 ብር ብቻ ነው ኦም የምታደርጉት እነሱ ግን 3,000 ብር ብለው አሳይተዋል። ሶ ዶስ አር ዘ ታይፕ ኦፍ ቲንግስ እንትን ስህተት ተብሎ የሚታመነው ማለት ነው። እሺ፣ እና እንዴት አድርገን ፊክስ ማድረግ ማስተካከል እንችላለን የሚለውስ? አዎ፣ ፊክስ ማድረግ የምንችለው መጀመሪያ ኮንታክት እናደርጋቸዋለን። እዛው ቅድም ያልኳችሁ ኤክስፒሪያንም ላይ ኢኮፋክስም ላይ ካለ ዲስፒዩት የሚባል ነገር አለ። ዲስፒዩት ማለት ምን ማለት ነው? መቃወም ማለት ነው። ኖ ይሄ ነገር ትክክል አይደለውም እኔ አይደለውም ብላችሁ ልክ ለምሳሌ የማንንም ባንክ ስም ላለመጥራት ማን ልበል? ባንክ ኢትዮጵያ ልበለው። ባንክ ኢትዮጵያ እዚህ ሀገር የለም ባንክ ኢትዮጵያ መቼም አዲስ ካልተፈጠረ ለምሳሌ ከባንክ ኢትዮጵያ እኔ ለሳይ 20,000 ብር አወጣሁኝ ከዛ በኋላ ደግሞ 20,000 ብር ከፍዬ ጨርሼ ወይም ደግሞ 250 ምናምን ብር ቀርቶብኝ ከዛ ሌት የነበረውን ከፍያለሁ ብቻ ሪዞልቭ አድርጌዋለሁ ከነሱ ጋር። ይሄ ያልኳችሁ ነገር እንደተባለው ለባንክ ኢትዮጵያ በትክክል አላስተላለፈውም ለኤክስፒሪያን ኦር ለክሬዲት ቢሮዎቹ። ከዛ እኔ ሪፖርት አደርጋለሁ። ምንድን ነው የሚያደርጉት? ግዴታ አለባቸው በ30 ቀን ውስጥ ሬስፖንድ የማድረግ ማለት ነው። በሲስተም አለ። ልክ ዲስፒዩት ስታደርጉት ወደዛ ወደ ባንክ ቢሮዎቹ ክሬዲት ቢሮዎቹ ራሳቸው ወደ ባንክ ይልኩላቸዋል ማለት ነው። ባንክ ኢትዮጵያ ደግሞ ምን ሪስፖንሲቢሊቲ ያለበት
investigate አርጎ ያ ሰው ይሄ የኔ አይደለም ወይም ደግሞ ይሄ ነገር ትክክል አይደለም ብሎ ያለውን መመለስ አለበት ቶሎ ማለት ነው። ጊዜ ዴድላይን አላቸው። ከዛ ይመለሳል ትክክል ከሆነ አይ ይሄ ነገር ትክክል ነው በእኛ ኢንፎርሜሽን መሰረት በዚህ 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 ላይ ነው የተበደረው በዚህ ላይ ነው በእኛ ሬኮርዳችን በሙሉ ትክክል ነው ብለው ይመልሱታል ማለት ነው። እንደዛ ሲል ያኛውም ለኔ ሪፖርት ያረጋል ባንክ እንደዚህ ሪፖርት አድርጓል ይሄ ትክክል እንደሆነ የተገኘውን የኢንቨስቲጌሽን ሪዛልቱ ይሰጡናል ማለት ነው። ትክክል ካልሆነስ? ትክክል ካልሆነ ልክ በዛው መሰረት ኦኬ ያስተካክሉታል። የተስተካከለውን መልሶ ለኢኩዊፋክስ ወይም ለክሬዲት ቢሮዎች ይነገራሉ። ከዛ በኋላ ይስተካከላል ማለት ነው። ካንድ ከሁለት ወር በኋላ እንደገና ፑልስ እናደርግ እናየዋለን እዛ ላይ ወይ አይኖርም ወይ ደግሞ መኖር የነበረበት መኖር ካለበት እንዲኖር ይደረጋል ማለት ነው። ዩዥዋሊ ባላንሱ ትክክል ካልሆነ ቀደም እንዳልኳችሁ ለምሳሌ 1000 ብር ነው ክሬዲት ሊሚቴ ከዛ በኋላ 1000 ሊሚት ሆኖ 900 ብር ምናምን ኦ ካደረክ ባላንሱ 900 ብር ነው ሊሚትሽ 1000 ነው ብሎ ይላል። ያ ይጎዳል ብያቸዋለሁ አይደለም። ግን አሁን ኦሬዲ ከፍዬ ለባንክ ኢትዮጵያ ለሚባለው ከፍዬ ባላንሴን 300 አድርሼው ይያለ እዛ ላይ ግን ሳይ አሁንም 900 የሚል ከሆነ ያኔ ነው ዲስፒዩት ትላላችሁ። ከዛ ይጻፋል እዛው it's very easy method ነው። ከዛ በኋላ ይመለሳል በዛ ሰዓት ወይ እንትናው እነዛኞቹ ኦ አው ወደ 300 መለወጥ ነበረበት ብለው መስተካከል ያለበትን አስተካክለው ሪፖርት ያደርጋሉ። እንደገና ደግሞ ትክክል ከሆነም ደግሞ አይ ይሄ ትክክል ነው ብለው ይላሉ ማለት ነው። በዛ መልኩ ነው ሪዞልቭ የሚደረገው። አንዳንዴ ደግሞ ደብዳቤ መጻፍ ያስፈልጋን ይሆናል። እነዚህ ደብዳቤ አጻጻፎቹ በኋላ ላይ አድራሻ ሰጣቸዋለሁ። እዛ ላይ ሳምፕል ሌተሮች አሉ። በጣም ብዙ አይነት ሳምፕል ሌተሮች እንዴት አድርጋችሁ ለባንክም ራሱ የምትነግሩት ማለት ነው። አንዳንዴ ባንኮቹን ቀጥታ መናገር ማነጋገር ሊኖርብን ይችላል። ከዛ ባንኮቹን አስተካክሉልን ምናምን ትላላችሁ። ግን ሁሌ in writing ማድረግ ጥሩ ነው። ይሄም እመክራለሁ ሁሌ አንዳንዴኛ በስልክ ምን ጨርስ ይመስለኝ ደሞ እኛ it's always better to do it and write in በተለይ እንደዚህ ሳምፕሎች ካሉልን ምን ጨነቀን ራሳችን ጽፈኑናም ከላይ አስተካክለን የሚመለከተውን ጽፈን ከስልኩ ሳይን አድርጉ መላክ ብቻ ነው። ሁሌ ሳይን ስናደርግ ግን እና ስንልክ ኮፒ ለራሳችን እናስቀምጣለን ማለት ነው። እሱን አድርገን እንትላለን በዛ መሰረት ሪዞልቭ ይደረጋል ማለት ነው። ሪዞልቭ መደረግ የሚችል እውነተኛ ሲሆን እንጂ ማንንም ይሄ እንትን ከሆነ ትክክል ሆኖ ትክክል የሆነውን እኔ አይደለም ልንላ እንችልም እሱ በኋላ ልንመጣበት እንችላለን። ሊጋል ነው ኢሊጋል ነው የሚሆነው። ያ ወደዛ ምን እንሄዳለን። እሺ በጣም ጎበዝ ነሽ ደስስቲ ስታብራሪ ማለት ለኛ በሚገባ ይሄ ቀለል ባለ አማርኛ ነው የምታወሪልንና በጣም በርግጠኝነት ብዙ ሰዎች የምትናገሩ ነገር እንደሚገባቸው አስባለሁኝ። እና ደግሞ ሞር ኤግዛምፕሎችን ደግሞ እየሰጠሽን ደግሞ ብትነግሪ ደግሞ የበለጠ ነገሮች ክሊር ይሆኑልናል። ምክንያቱም የብዙ ሰው ቻሌንጅ ስለሆነ ማለት ነው። እሺ አሁን ደግሞ እንግዲህ የምንቀጥለው ጥያቄ ክሬዲት ስኮርን በተመለከተ ያለንን መብቶች እንዴት ማወቅ እንችላለን? የኛን መብታችን ምንድነው? ምክንያቱም በጣም የሚገርመው ነገር በጣም ብዙ ኢትዮጵያውያን ብዙ ኤርትራውያን ስለ ክሬዲት ካርድ ያለ ስለዚህ ስለምናወጣው ነገር በተለይ ቤት ስንገዛ ገባሽ መኪና ስንገዛ ያለው ቻሌንጅ ቀላል ነገር አይደለምና መብታችንንም አናቅም ግዴታችንንም አናቅም ገባሽ። ያ በጣም ለብዙ ሰዎች ትልቅ ቻሌንጅ እንደሆነ አስባለሁና የሰው መብት ምን ድረስ ነው ይሄንንም ብታብራሪልን በጣም ደስ ይለኛል። እሺ consumer finance እሱን እያፈለግኩት ነበር። consumer እንትን ሳይለው ልንገራችሁ consumerfinance.gov የሚባለው እንደገና ልበለው ቀስብዬ consumerfinance.gov ነው። በጣም ሁሉ ነገር ዲቴል የሚነግረን እዛ ላይ ነው። ምንድነው መብታችን ያልሽው ጥሩ ጥያቄ አለና እዚ ላይ አንድ ነገር ቀድም የተባለው ለምሳሌ አሁን ትክክል ያልሆነ ነገር ስኮሩ ትክክል አይደለም ዲናይ ስንባል መብት አለን የመጠየቅ ለምንድን ነው ዲና ይሆን ነው የሚለውን ማለት ነው። ክሬዲት ስኮራችንን ቀደም አላልኳችሁ ክሬዲት ስኮራችንን ከፍለን ከመናገኘው እንዳልኳችሁ ሪፖርታችን ላይ ነው እኛ ማተር ማድረግ ያለብን። በጊዜ መክፈላችንን መክፈል እንኳን ባንችል ከሌንደሮቻችን ጋር ኮንታክት ማድረጋችን በጣም ምን አይነት ሮንግ የሆነ ኢንፎርሜሽን አለ ስቱደንት ሎንም ምንም ዝም ባያቸው በቃ አልቻልሽም
ባትከፍያቸው ምናምን የሚባል ነገር አለ። እንደዚህ አይነት የሚባል ነገር አይደለም፣ ይጎዳናል። ይሄ ትክክለኛ ኢንፎርሜሽን አይደለም። ከተበደርን የመክፈል ግዴታ ይኖርብናል። ከመክፈል ካልቻልን ደግሞ መልሰን ደውለን መኪና እንኳን መክፈል ካልቻልን እኮ መኪና የማስረከብ መብት አለን። አልቻልኩም ብለን እናስረክባለን። በትክክል በሰላም ያልቃል ማለት ነው። በመሸሽ እንደማያዋጣ መንሽን ማድረግ ፈልጋለሁ። ግን ምንድን ነው ቅድም ያልሽው ምንድን ነው ህጋችን ለማወቅ ያህል ሌንደሮቻችን ዲናይ ካደረገን፣ በተለይ አፕላይ የሆነ ነገር አፕላይ አድርገን ዲናይ ከተደረገን አድቨርስ አክሽን የሚባል ነገር በአጭር ጊዜ ውስጥ መላክ አለባቸው። አድቨርስ አክሽኑ ላይ ከስር አንድ ቦታ ላይ ብቻ ስኮራችን ተጽፎልናል፣ ሪዝኑ ለምን ዲናይ እንደተደረገን ተጽፎልናል ማለት ነው። ስለዚህ አንዳንዴ በዲስክሪሚኔሽን ምክንያት እንኳን ዲናይ ብንደረግ ዊ ሃቭ አ ራይት፣ ይሄ ትክክል አይደለም፣ ኮምፕሌንት ማድረግ እንችላለን። እዚህ ቀደም ያልኳችሁ የኮንሱመር ፋይናንስ ላይ ዳት ጋቭ ላይ እንዴት እንኳን ኮምፕሌንት ማለት ቅሬታ እኮ በጣም ሰብ ሂውጅ ዲል በአሜሪካ እና እዚህ ያልኳችሁ ኮንሱመር ፋይናንስ ዳት ጋቭ ውስጥ ገብታችሁ በስልክም እንኳን ይቻላል። እና ሲኤፍፒቢ የሚባለው የኮንሱመር ፋይናንሻል ፕሮቴክሽን ቢሮ ነው እንትናቸው፣ ራሳቸው ፕሮቴክት ነው የሚያደርገው ኮንሱመሩን ማለት ነው። ማናችንም እንደኛ አይነት ኤኒባዲ ማለት ነው። ስለዚህ ባንኮች ወይ እንደዚህ አንድ ነገር ያደረጓችሁ ቢመስሏችሁ ዩ ሃቭ አ ራይት እንትን ለማድረግ ናት ኦንሊ ዳት የሆነ ሰርቪስ ሰዎች ካታለሏችሁ ሰርቪስ ተብለው ማለት ነው፣ ወይ ፋይናንሻል ኢንስቲትዩሽን ወይ ክሬዲት ሪፔረር ብትሉ ምናምን የሆነ ነገር ፈራ መብት አለ። ምን የማድረግ ኮምፕሌን የማድረግ ኢቨን ክሬዲት ቢሮዎቹ ራሳቸው አውጡልን እያልናቸው አናወጣም እንደዚህ የሚሉ ከሆነ ኮምፕሌንት የመጻፍና የማስገባት መብት አለ፣ መብት ማለት ነው። ስለዚህ ስኮርን በተመለከተ ዳስ ዘ ኢዚ ዌይ ቱ ጌት አወር ስኮር። አንዳንዴ ይገርመኛል ኢቨን ዌብሳይት ላይ 49 ብር ክፈሉና ስኮራችሁን ምናምን 1999 ክፈሉና ምንም አስፈላጊ ነው ብዬ አላምን። ሪፖርት እንዳልኳችሁ ቀደም ሪፖርታችንን ዋናው ማኔጅ ማድረጋችን ላይ ነው፣ ምን ተፈጠረ የሚለው። ከዛ በተረፈ ግን በራሳችን ጊዜ በሚያስፈልገን ሰዓት እኮ ለንደሮቹ ጋር አፕላይ ስናደርግ ፑል ያደረጉልናል። እነሱ ደግሞ የመናገር ግዴታ አለባቸው፣ እኛም ደግሞ የመጠየቅ መብት አለን ማለት ነው። ከተበላሸባችሁ እናስተካክላችኋለን ከሚሉ በቴሌቪዥን ወይም በሶሻል ሚዲያ አንዳንዴ ስልክ በመደወል ደግሞ የሚመጡ ድርጅቶች አሉ። ኦኬ፣ እንደዚህ የሚያደርጉ ሰዎች እውነት ነው ወይ ይሄንን ያደርጉልናል ወይ? ሌላ ደግሞ ካልሆነስ ይሄን ነገር እንዴት ነው ሶልቭ ልናደርገው የምንችለው? እንዴት ራሳችንን እንጠብቅ? ማወቅ ያለብን እውነተኛ የሆነውን እዳዎቻችን ማንም ሰው የማንሳት መብት የለውም፣ አይችሉምም እንጂ ይሄ አስመስለው ነው በጣም የሚመጡት። እና በጣም ደግሞ የሚያሳዝነኝ ክፍያም አለው መሰለኝ የተወሰነ። እኔ እንደዚህ አይነት ነገር እኮ አሁን የምላችሁን ነገሮች ቅድም እንዳልኳችሁ የተሳሳተባችሁ ኢንፎርሜሽን ካለ ሄዳችሁ ይሄንን ስቴፕ ተወስዶ መስተካከል የአንድ አባት ነው። እኔ ከራሴ ኤግዛምፕል ልንገራችሁ እና የዛሬ probably 2005 አካባቢ ይመስለኛል ቤት ለመግዛት ፕሮሰስ ላይ ያለሁኝ እኔ የሆነ ጊዜ ኮሌክሽን ነበረብኝ ማለት ነው። አላወኩም፣ አሁን እንደዚህ ያወራኝ ሰው የለም ነበረ። እና ዝም ብዬ ኑሮዬን እኖራለሁ፣ ምከፍል ስከፍል ችላች ከፍላለሁ፣ ክሬዲት ካርዱ አንዳንዴ ዘለዋለሁ ምናምን እንደዛ ነበረ የምኖረው ማለት ነው። ማለት የሆነ ጊዜ አይመስለንም መሰለኝ፣ የሆነ ጊዜ ቤት እንገዛለን፣ የሆነ ጊዜ ደግሞ መኪና መግዛት ደረጃ ይደረሳል ምናምን የሚባለው አይታየንም መሰለኝ፣ አላቅም። ብቻ በዛ ጊዜ ያደረኩት በቃ ዝም ብዬ ኑሮ ይኖራለሁ፣ ትምህርት ቤት መሄዴን የትምህርት ቤቱንም እንደምንም ከከፈልኩ በቂ ነው በማለት እንቀሳቀስ ነበረ። ከዛ ዶርም እኖር ነበረ እና ከዶርም ስትወጡ ዶርም መኖራችሁ ታውቁታላችሁ። ሁሌም ሳመር ላይ ወይ እንደዚህ ላይ መውጣት ይኖርባችኋል። ከዛ ተመልሳችሁ ትገባለች። እቃ መሸከም ምናምን በጣም እንትን ይላል እና አንድ ኮሎምቢያዊ ጓደኛ ምን አለኝ፣ ለምን እንትን አንልም ስቶሬጅ እንከራይ እና ስቶሬጅ ከፍለን በየወሩ 30 ብር ነው ምናምን እንደዚህ ነው ለሁለት 15 እየከፈልን ጥሩ ሀሳብ ነው አልኩኝ ማለት ነው። እኔ ታየኝ መንከራተት እንደሌለብኝ እና ከአሁን በኋላ ከዛ ከገባን እየከፈልን ማለት ነው። ከዛ በኋላ እሱ ሙቭ አረገ። ሙቭ ሲያደረግ እኔ የድሮ አበሻ ቀሚሶች ምናምን የድሮ ነገሮች ናቸው እዛ የሰበሰብኳቸው እና የከተትኳቸው አያስፈልጉኝም ብዬ እና መጽሐፎች፣ በጣም ብዙ መጽሐፎች ምናምን
ስቶሬጁ ምን እኔ ቢበዛ እዛ ውስጥ ያሉትን እቃዎች እንሸጣለን የምትለውን ብቻ ነው ስፈርም ያየሁት። ማትከፍሉ ከሆነ እዛ ውስጥ ያለውን እንይዟለን ሲለኝ፣ እሱን ስላስታወስኩ ብቻ ምንም አያመጡም፣ ቢበዛ እዛ ያለው እቃ እስከ ዛሬ ካልተጠቀምኩት መቼም አልጠቀሙም ብዬ ታውኩት፣ አልከፍላቸውም። እኔ ሙባረኩኝ ሙሳረግ እንትን አላልኩ ማለት ነው። እና እሷ ኢንፎርሜሽን ለካ ኮሌክሽን ቁጭ ብላለች ኦሬዲ አስተላልፈው ምናምን፣ እኔ ስላልመለስኩላቸው ምናምን። መኪና ቤት ለመግዛት እንትን ስንል ስኮሬ ወደ 6-10 ምናምን ሆኗል። ከዛ በኮ አፕሊካንት ነበረ ይህንን አፕሊኬሽን ማድረገው፣ የኮ አፕሊካንቴ ደግሞ 700 ምናምን ነው። ከዛ ምን አሉ፣ ለሁለት ሆናችሁ ስለሆነ ይሄንን ለምትገዙት የምታስቡት፣ የእሷ ስኮር ደግሞ በጣም ዝቅ ስላለ የኮ አፕሊካንቴንም የመካከለኛው ደበስቱን ሊወስዱ አልፈለጉም፣ የመካከለኛውን ነው የምንወስደው ብለው ዝቅ ሊያደረጉብን፣ ሬቱ ሲታይ እንትን ነው። ታዲያ እንዴት ነው ደበስት የሆነውን ክሬዲት አግኖሌጅ እንድታደረጉልን ምንድን ነው የምታደረጉት ብለን ስንጠይቃቸው፣ ያንቺ ነው የጎዳው ምናም ብሎ እችን ስታ 30 ምናም ብር ተጠረቃቅማ 200 ምናም ገብታለች፣ ግን መከፈል ምችል ነው። ከዛ ያልኩና ፈልጌ እነሱ ነበር አይደለ የፈለጉኝ ያኔ ዝግጅታቸው ምናምን፣ አረ የት ናቸው ምናምን ብዬ ከዛ እሺ እንዴት ነው የማገኛቸው እነዚህ ኮሌክሽኖች ተነገረኝ። ተከታትዬ ከፈልኩኝ፣ አጠረኩት፣ ፔይድ ሆነ ማለት ነው። ከዛ ቆየን ማለት ነው እኛ ወዲያው ይሄኛውን አስተካክለን እንደገና አፕላይ እናደርጋለን ብለን ወደ 3 ወር በኋላ እንደዚህ ቆየን እና እንደገና ስናረግ ዌይ በተር መጣ ማለት ነው። ያችን ቴክር ስላደረኳት ማለት ነው። ሶ ከዛ በኋላ ደህና ሬት የማግኘት አቅም አገኘን ማለት ነው። ሶ እንደዚህ የሚሆንበት ሰዓት አለ። የእውነት ሆኖ አሁን ይሄ እነዚህ ሰዎች እሺ፣ ይሄን የኔን ኬዝ ያንን ባላቅ ኖሮ ይሄን እንዴት እንደሚደረግ ባንኬ ባስነግረኝ ኖሮ እነዚህ ሰዎች ጋር ግን የሚመስለኝ ይሄ ነገር ያንቺ አይደለም ሲሉኝ፣ አይ ነው እንጂ የኔ ነው ግን እንዴት ነው ቴክ የሚያደርጉት? ገባችሁ? አሁን የመጣሁትን ያለው አማራጭ ሄደሽ ክፈይና ቴክር አድርጊው ነው እንጂ እውነተኛው መንገድ ነው እንጂ እንዳለ 200 ብር እንደሌላ አድርገው ሊያወጡልኝ አይችሉም። ይሄንን ማወቅ አለባችሁ። አሁን በ200 ምናምን በሲምፕሉ ሰጠኋችሁ እንጂ ያለው 10,000 ድረስ 9,000 7,000 ሊሆን ይችላል። የአንዳንድ ሰው እዳ ተደራርቦ በተለያየ ችግር ሀፕን ያደርጋል፣ ላይፍ ሀፕን ያደርጋል አይደለ? ሜዲካል ነገር ይፈጠራል ምናምን። ግን እኔ አድቫይስ ማድረገው ተነጋገሩ ከራሳቸው ሰዎች ጋር እንጂ እንደዚህ ሲሏችሁ የሆነ ውልቅ ያደርጉልናል ብላችሁ ብራችሁን አትከስክሱ ነው የምለው። ማውጣት የምትችሉትን ቅድም በነገርኳችሁ ስቴፕ መሰረት ማናችንም ልናወጣ እንችላለን። የራሳችን የሆነውን ነገር ደግሞ የኔ አይደለም ብላሽ ዲስፒት አድርጊው ካለች ምንድን ነው መሰላችሁ ያለው አማራጭ? ቅድም ባንክ ኢትዮጵያ ብያቸዋለሁ። ባንክ ኢትዮጵያ አሁን ያቺ ሴት ወይም ያቺ ያ ሰው መስራት ያለበት ሰው የኔ ነገር በአንድ ሺህ ብር አይደለ ኤግዛምፕል የሰጠኋቸው፣ 1,000 ብር ነው፣ 900 ደርሷል። እኔ ግን ከፍዬ 300 ብር አድርሼው እዛ ግን ሪፖርት የሚያደርጉት እስቲል 900 ነው አይደለም? ስለዚህ አሁን ልክ ሲሰጣቸው ኧረ 300 መሆን አለበት ብለው ያስተካክላሉ ማለት ነው። ለምሳሌ በዚሁ ተቃራኒውን ባረግ ደግሞ መክፈል እያለብኝ አልከፈልኩም፣ ግን ስቲል ዲስፒዩት አደረኩት ልበላችሁ። ዲስፒዩት ቢደረግ ያ ሰው ወይ አስተካክሎ ይመልሳል፣ ኦር ደግሞ ለተሰያ ባንክ ኢትዮጵያ የሚባለው እዛው ሰራተኛ በሆነ ምክንያት አዎ ትክክል አይደለም ብሎ ምንም ኢንቨስቲጌት ሳያደርግ አስተካክሎ ለምሳሌ መለሰ እንበል። ይሄ 50-50 ነው አይደለ? ይሄ የባንኩ በኋላ ላይ ደግሞ ብያዝ ዞሮ ዞሮ የሆነ ተከትሎት ይመጣል ማለት ነው። እና ያቺን ጌም መሰለኝ እየተጫወቱ ያሉት በዚህ ሰዓት። የራሳችን የሆነውን እዳዎች መክፈል ካለብን መክፈል ነው ያለብን፣ ምንም እንትን የለውም። ልንደራደር እንችላለን፣ የኔጎሽየት አደራረግ ሊኖር ይችላል እንደዚህ እንደዚህ። ግን የራስ የሆነውን ነገር በተለይ የኔ አይደለም ብለሽ ዲስፒዩት አድርጊው ማለት ረስተን፣ የእውነት የሆነ ስህተት ከሆነ ኦኬ፣ ግን እያወቅ ነው የኔ አይደለም ብለሽ አርጊው፣ የኔ አይደለም ብለህ አርገው ካለ ዞሮ ዞሮ እናንተው ላይ ነው የሚመጣው ችግሩ። እና በጣም ኬርፉል መሆን አለብን። ይሄኛው ቅድም የሰጠኋችሁ ዌብሳይት በደንብ ነው፣ የገቨርንመንት ነው፣ ftc.gov ሌላው ነው የፌደራል ትሬድ ኮሚሽን። እሱም በደንብ ሊነግረን ይችላል የራሳችን የሆነውን እዳ የሚያጠፉበትን። ለምሳሌ የቆየ እዳ እዛ ላይ ካለ አዎ የእውነት ስህተት የሆነውን ነገር ማስተካከል ይቻላል። ኮንሱመሩ ቴክ አ ስቴፕ አሁንም እነዚህን መስራት የምንችለውን ነገር እንትን ከምንል ኦር ደግሞ
more than miyarak life insurance bengazabet ለልጆቻችንም ይሆን ወይ ለሌላ ነገር የሚሆን ይሆናል። በዚህ ውስጥ የማየው ነገር ምንድነው መሰለሽ ወንጌሊ፣ አሁን ይሄንን ነገር ስናደርግ አንደኛ ነገር ፐርሰናል ኢንፎርሜሽናችን ነው ለነዚህ ሰዎች የምንሰጠው አይደል? ስለዚህ ራሳችንን በቃ ኤክስፖዝ ያደርግን ነው ማለት ነው። ቢኮዝ መስራት ምን ይችላል ነገር በአንድ ጊዜ በራሳችን ማድረግ ምን ይችላል ነገር the whole information የባንክ ሂስትሪያችንን በሙሉ ለሆነ ለማናቀሰው እየሰጠን ነው ማለት ነው። ይሄ በጣም ከባድ እንደሆነ አያለሁኝ እኔና መጠንቀቅ እንዳለብን ፐርሰናል የሆነ ኢንፎርሜሽናችንን ስለምንሰጣቸው ማለት ነውና ጥንቃቄ እንደሚያስፈልገው አስባለሁ። ሌላ አንቺ የቀረምትዩ ነገር የምትነግሪን ነገር ካለሽ ብትይ ደስ ይለኛል። ሌላ ደግሞ ዌብሳይቶቹን አሁን የነገርሽንን ዌብሳይቶች በሙሉ ከጨረስን በኋላ ከታች ከሊንኩ ስር እናረጋግላቸዋለን። ስለዚህ በዛ እየገቡ ሁሉም ሰው የራሱን ክሬዲት እንዲያይና መስራት የሚገባቸውን እንዲያረጉ ማድረግ እንችላለን ማለት ነው። ግን ላንቺ ጊዜው ልስጥሽና if you have anything እንስማ። እሺ thank you። በጣም ጥሩ ነገር ነው የተናገርሽው። አሁንም ያው ያልሻቸውን ዌብሳይቶች ነግራቸዋለሁ። annualcreditreport.com is very important ከዛ ውስጥ ገብተን እንድናቅ እንችላለን። ከዛ በኋላ ለማድር እናረግ እንችላለን። በየስድስት ወሩ አንዴ ከኤክስፒሪየን አንዴ ከኢኩፋክስ ያወጣን። አሁን ግን ይሄንን አድርገን ካላወቀን በዚህ አመት የቀረችን 3 ወር ናት። ከሁሉም ልናወጣ እንችላለን ኦር ደግሞ ካንዱ እናውጣና ካሁን ወይ ከሁለቱ እናውጣና ዲሰምበር ላይ ደግሞ ሌላ የማውጣት አቅም ይኖረናል። አሁን አውጥተን አሁን ኦክቶበር አይደለምና መስተካከል ያለብን ነገሮችን ካስተካከልን እንደገና ደግሞ ዲሰምበር ላይ መልሰን አውጥተን መስተካከሉን ማየት እንድንችል እቺን 3 ወር በዛ መልኩ ልንጠቀም እንችላለን ማለት ነው። ይሄንን ነው የምመክረው። እግዚአብሔር ይባርክሽ። በጣም ቴንክ ዩ ሶ ማች ስለግዜሽ እና መሰግናለን። አንቺ በጣም ብዙ እውቀት ያለሽ ልጅ፣ በጣም ብዙ ውስጥሽ ብዙ ብርሃን ያለ ልጅ እንደሆንሽ ስለማምን ሌላ ጊዜ ደግሞ በሌላ ፕሮግራም በሌላ ርዕስ ማለት ነው ጋብዝሻለሁ። መተሽ እንደገና እናወራለን። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ቴንክ ዩ ሶ ማች ፎር ዮር ታይም የኔ ቆንጆ። እናንተም ተባረኩልኝ። አመሰግናችኋለሁ። Thank you.